كسو ولا دوروج ويم كدوروج ولا سو يمي التلالف بشتا ينوران كالا من منجد بمن منجد مكلاكل انشلالن يلال تروت ياكينو يه بشتا زونوسيس يمنلاو يه بشتا عينتنو زونوسيس مالت كسو ወደ እንስሳት የሚተላለፍ ዘን ደሙ ከእንስሳት ደሙ ወደ ሰው የሚተላለፍ በሽታዎች አሉ። ስፔሻሊ በዶሮ ርባታ ውስጥ ያሉ በሽታዎች ማንሳት እንችላለን። ለምሳሌ ከዶሮ ወደ ሰው የሚተላለፍ እነ ሳልሞኔላ የምንላቸው ኢኮላይ የምንላቸው እነዚህ የምግብ መመረዝ ተብሎ ቲፒካሊ የምናቃቸው በሽታዎች አሉ። ሌላው ነገር ግን መረዳት ያለብን ከባባር በሽታዎችም አሉ። ኢንፍሉዌንዛ ሲባል ከሰማችሁ ኤዥያ ሀገራት እና ፓሲፊክ ሀገራት አካባቢ ላይ ኢንፍሉዌንዛ በሚነሳበት ጊዜ ከልን ይደረጋል ወይም ዶሮዎቹን በገና ህይወታቸው ይገደላሉ ማለት ነው። ኢንፍሉዌንዛ የሚባሉ በሽታዎች አሉ ከዶሮ ወደ ሰው የሚተላለፍ። ግን ደግሞ ከሰው ደግሞ ሰው ራሱ ለዶሮዎች የበሽታ መንስኤ መሆን ይችላል። ለምሳሌ በነል ከሰው ወደ ዶሮ የሚተላለፍ በሽታ بنتقس قدم እንዳልኩት ሳልሞኔላ ራሱ እኛው ራሱ ልናስተላልፍላቸው እንችላለን። ቲቪ ማስተላልፍ እንችላለን። የተለያየ በሽታዎችን እኛ ራሱ ካሪየር ነን ወይም ተሸካሚዎች ነን። ይሄ ነገር አለ። ቀደም ሳልጠቅስ ያላለፍኩት ኢቭን ኒውካስትል ሲባል ሰው ላይ ራሱ በሽታ የማምጣት አቅም ባይኖረውም ጥቃቅን ምልክቶችን የማሳየት አቅም አለው ተብሎ ሪፖርት ወጥቷል። ከዚህ በፊት በቪዲዮዬ እንዳነሳሁት በሽታን የምንከላከልበት በሶስት መንገድ መከላከል እንችላለን። አንደኛው ስነ ህይወት ደህንነት ወይም ባዮሴኩሪቲ ያልኩት ነው። ሁለተኛው ከባዮሴኩሪቲ ቀጥሎ ምን አለ? ቫክሲኔሽን ወይም ክትባት በመከተብ በትክክለኛው ጊዜ በትክክለኛው ሰዓት በትክክለኛው መጠን መከተብ ይኖርብናል። ይሄንን ከጨረስን በኋላ በሽታው ሲከሰት ደግሞ ትሪትመንት ወይም ማከም ወይም ይኖርብናል ማለት ነው። በእነዚህ መንገዶች ዶሮ በሽታዎች እንዳይሰራጩ ከዶሮ ርባታ ወደ ሰው እንዳይሰራጭ ማድረግ እንችላለን። በሚቀጥለው ሳምንት እስከምንገናኝ አብራችሁኝ ስላላችሁ ለጊዜ የደገፋችሁኝ ስለሆነ ሐሳብ አስተያየቶቹን ደግሞ እየሰጣችሁኝ የለገሳችሁኝ ስለሆነ ደግሞ ላይክ ሰብስክራይብ ሼር ኮሜንት በማድረግ ቤተሰብ እንድትሆኑ ይሆናችሁ ደግሞ እንድትቀጥሉበት ሌላ ሰውን ቤተሰብ እንድታደርጉ ገፋፋችኋለሁ። አመሰግናለሁ። ዶክተር አሮን ነበርኩ። መልካም ሳምንት።